سلام تناستلن ودي ريبورتر تكتاتيوش يساعتون زيناوش قد ياسما اتشوالو لواما تاكلتينين باقرميام عرست زينا بمساريا يتاقزو تاماميوش يواتاتشون دمي ترفسي تاوك بمساريا لا يتمسرت اتنفافز ما قوارد يمي فاقدراجيك هج تزاقاشتوال يهوهات امراروش كا ارتراغار بمقوم ستات اندايفت زمو انغافا بولتكينيا اتو غابرو اسرات اساسوال فيسبوكن لاتوسنا جيزي بنتايا مستق منا يسرا ادلوش كاكفيا نتايا مدر ك project اللي جمرنا بيلوشنا ميزانال أبراتشو كويو. بمساريا يتاقزو تاماميو چيوتاچون دمائي ترفزي تاوك بمساريا لا يتمسرتا اتنفافز ما قوارد يمي فاقدرق إيك هج تزاقاشتوال بمساريا لا يبتشا يتمسرتا اتنفافز سرعات ما قوارد إن يمي فاقدرق إيك هج بات إنا آقل قلو تاستدادرنا قدد رق إيك آواج تاكاتو لهزبتو كوش مكربيت كاربوال بمساريا لا يبتشا يتمسرتا اتنفافز ما قوارد يمي چالو يتاماميو چن يلبرنا يمتنفش آكالات يأسرار سرعات مملس በማይቻል በደረጃ ስራቸውን ሲያቆሙ ወይንም የአንጎል ሞት ሲረጋገጥ ብቻ እንደሆነ በረቂቅ አዋጁ አንቀጽ 14 ተደንግጓል። የአንቀጹ ዝርዝር አፈጻጸም የጤና ሚኒስቴር በሚያወጣው መመሪያ እንደሚወሰንም ተመላክቷል። በማይድን በሽታ የሚሰቃዩና የህይወታቸውን ፍጻሜ የሚጠባበቁ ሰዎችን ስቃይ ለመቀነስ የሚሰጥ የጤና አገልግሎት በረቂቅ አዋጁ የተካተተ ሲሆን በጤና ባለሙያ ወይንም ስልጣና ባገኘ ማንኛውም ግለሰብ ወይንም አካላት ሊሰጥ እንደሚ ይችላል በረቂቅ አዋጁ አንቀጽ 13 ተደንግጓል። ከዚህ ቀደም በመሳሪያ የታገዙ ታማሚዎች ህይወታቸው እንደማይተርፍ የታወቀ መሳሪያውን ለመንቀል ከስነ ምግባር አኳያ ለመወሰን እንደሚቸገሩ የህግምና ባለሙያዎች ይገልጻሉ። በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት የሚቋረጥበት ሁኔታ ከዚህ ቀደም የህግ ማዕቀፍ እንደሌለው የሚገልጹት የህግምና ባለሙያዎቹ የተወሰነ የአንጎል ክፍል እየሰራ ነገር ግን መሳሪያው እየተነፈሰላቸው እስከ 2ና 3 አመታት በህግምና የሚቆዩ ታማሚዎች እንደሚኖሩም ተናግሯል። በዚህም የታማሚው ቤተሰብ የህግምና ባለሙያውና የጤና ተቋሙ ጊዜና ሀብት ይባክኑ እንደነበረም አስረድቷል። ሆስፒስ እየተባለ የሚጠራው አገልግሎቱ የሚሰጠው ተገልጋይ የቅርብ ዘመዶቹ ስለታካሚው የበሽታ ክብደት ደረጃና ስለሚያስከትለው ውጤት ሊያውቁ እንደሚገባ በረቂቅ አዋጁ ተዘርዝሯል። በማንኛውም ሁኔታ የተገልጋይን ህይወት የሚያሳጥር ህክምና ተግባር መፈጸምንም ይከለክላል ይላል። በኢትዮጵያ ነባራዊ ሁኔታ በመሳሪያ ብቻ የተመሰረተ የአተነፋፈስ ስርዓት የሚቋረጥበት ሁኔታን መፍቀድ ተገቢነት እንዳለው አስረድተው ለባለሙያውና ለጤና ተቋማት ትልቅ ፎይታን የሚፈጥር መሆኑንም ገልጸዋል። ጉዳዩ በባለሙያ ብቻ መወሰን የሌለበት በመሆኑ በየጤና ተቋማቱ ራሱን የቻለ የስነ ምግባር ኮሚቴ መቋቋም እንደሚገባውም አክለዋል። በሀገር አቀፍ ደረጃ ከፍተኛ የእንክብካቤ ክፍል ወይንም ICU ውስን እንደሆነ ነገር ግን ይህ እንክብካቤ የሚያስፈልጋቸው ዜጎች ቁጥር በርካታ ስለሆነና ባለመመጣጠኑ ሳቢያ መሳሪያ እያጡ የሚሞቱ ዜጎች ቁጥር ቀላል እንደማይባልም አስረድተዋል። ሆስፒስ ማለት በህይወት መትረፍ የማይችሉ ሰዎች የሚሰጣቸው የህክምና አገልግሎት መሆኑን ታካሚው ስለህመሙ እንዲያውቅ የሚደረግበትና ቤተሰብ ወይንም አስተማማኝ እንደሚቀበሉት የስነ ልቦና ድጋፍና ምክር የሚገኙበትን አገልግሎት ያካተተ መሆኑንም የህክምና ባለሙያው አስረድቷል። የጤና አገልግሎቶች አስተዳደርና ቁጥጥር ረቂቅ አዋጅ በ12 ክፍሎች የተዋቀረ ሲሆን ጠቅላላ ድንጋጌዎቹ ስለ አጠቃላይ የጤና አገልግሎት፣ ስለ መብትና ግዴታ፣ ስለ ጤና አገልግሎት አሰጣጥ፣ ስለ ልዩ የጤና አገልግሎቶችና ሌሎች 60 አንቀጾችም ተካተውበታል። የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅ ቁጥር 5/2017 ሆኖ ለህዝብ ተወካዮች ምክር ቤት ለጤና ማህበራት ልማትና ባህል ስፖርት ጉዳዮች ቋሚ ኮሚቴ ረቂቅ አዋጁ ተመርቷል።
የህወሓት አመራሮች ከኤርትራ ጋር በመቆም ስህተት እንዳይፈጽሙ አንጋፋ ፖለቲከኛ አቶ ገብሩ አስራት አሳስቧል። የህወሓት አመራሮችን የማስታረቁ ሙከራ መፍትሄ እንደማያመጣም ነው የተናገሩት። በአሁን ወቅት የአረና ትግራይ ፓርቲ ከፍተኛ አመራር የሆኑት አቶ ገብሩ አስራት ከሪፖርተር ጋር ባደረጉት ቆይታ የኤርትራ መንግስት በኢትዮጵያ ላይ ያለው ፍላጎት ከድሮ ጀምሮ አለመለወጡን በመጥቀስ አደገኛ የከበባ ፖሊሲ መሆኑን ተናግረዋል። የሻዕቢያ መንግስት በኢትዮጵያ ሀብት እንደ ሲንጋፖር የበለጸገች ሀገር ለመፍጠር ሲያልም መኖሩን በማስታወስ ይህን ደግሞ በጦርነት ከአንድም ሁለት ጊዜያት ሞክሮ እንዳልተሳካለት ገልጸዋል። ሻዕቢያ በ1977 ዓ.ም በረሃ ሳለን በረሃብ እየረገፉ ላሉ ዜጎች እህል በሱዳን በኩል ማስገቢያ በር ከልክሎናል፣ በባድመ በኩል ኢትዮጵያን ወሯል፣ አሁን ደግሞ ከግብጽና ከሶማሊያ ጋር በመተባበር ኢትዮጵያን መፈናፈኛ ለማሳጣት እየሰራ ነው ሲሉ የተናገሩት አቶ ገብሩ ይህ ኢትዮጵያን የመክበብ እቅድ ደግሞ በሱዳን የጀነራል አብዱል ፈታ አልቡርሃን ጦር ካሸነፈ የበለጠ አጋዥ እንደሚያገኝ ነው መላምታቸውን ያስቀመጡት። የትግራይ ፖለቲከኞች በተለይም የህወሓት አመራሮች ከኤርትራ ጋር በመተባበር ስህተት እንዳይፈጽሙ ያሳሰቡት አቶ ገብሩ የሻዕቢያ መንግስት ምንጊዜም ቢሆን ኢትዮጵያንም ሆነ ትግራይን የማድቀቅ ፖሊሲ ሲከተል መኖሩን አስታውሰዋል። በትግራይ ክልል ጦርነት ወቅት የኤርትራ ጦር በትግራይ ላይ ብዙ ግፍ መፈጸሙን ያመለከቱት አቶ ገብሩ የጠላቴ ጠላት በሚል ብቻ ከፌዴራሉ መንግስት ጋር ያልተፈቱ ጉዳዮችን ሰበብ በማድረግ ከኤርትራ ጋር ማበር መልሶ ራስን ዋጋ እንደሚያስከፍል ነው የተናገሩት። የተካረረውን የህወሓት አመራሩ ሽኩቻ በሰላማዊ መንገድ በድርድር ለመፍታት ከሰሞኑ የተመሰረተውን አሸማጋይ ቡድን በሚመለከትም ጥረቱ ለትግራይ መፍትሄ እንደማያመጣ የገለጹት አቶ ገብሩ አስታራቂው ቡድን የህወሓት ኃይሎችን በማስታረቅ በስልጣን እንዲቀጥሉ መንገድ ከመጥረግ የዘለለ ጥቅም የለውም ነው ያሉት። ተከፋፈልን የሚሉት ሁለቱም የህወሓት አመራሮች ለትግራይ ክልል ህዝብ የሚያስቡ ሳይሆኑ ለራሳቸው ስልጣን የሚሻኮቱ ናቸው ሲሉም ገልጸዋቸዋል። አያይዘውም በትግራይ ክልል ከጦርነቱ በኋላ ከፍተኛ የነጻነት ፍላጎትና የለውጥ ጥያቄ መፈጠሩን ገልጸው ህወሓት እንደከዚህ ቀደሙ ሁሉንም ነገር በቁጥጥሩ ስር አውሎ የትግራይን ህዝብ መግዛት የሚችልበት እድል የለም ካሉ በኋላ ከህዝቡ ብቻ ሳይሆን ከራሱ ከህወሓት ውስጥም የለውጥ ፍላጎት መፈጠሩን አመልክተዋል። በአሁኑ ጊዜ በትግራይ ውስጥ ያለውን ውጥረት በነ ዶክተር ደብረጽዮንና በአቶ ጌታቸው የህወሓት ክንፎች መካከል የተፈጠረ የስልጣን ሽኩቻ ብቻ ነው ብሎ መበየን እንደማይቻል አስረድተዋል። በትግራይ ክልል ለደረሰው ውድመት ተጠያቂነት እንዲኖር እንዲሁም የፖለቲካ ለውጥ እንዲመጣ የሚፈልጉ በርካቶች መኖራቸውን ጠቅሰው ህወሓት ፖለቲካው ቢከዳውም አሁንም ቢሆን በገንዘብ በመሳሪያና በኔትወርክ የፈረጠመ ኃይል ነው፣ ይልቁንም የትግራይ ጉዳይ ያገባናል የሚሉ ኃይሎችን በማሳተፍ ሀቀኛ ውይይትና ድርድር በማድረግ መፍትሄ ማበጀት ይገባል ብለዋል። መንግስት ጦርነት እንዲቀሰቅሱ ከሚችሉ ጸባጫሪ ድርጊቶችን ሊታቀብ እንደሚገባ ሳልሳይ ወያነ ፓርቲ አስታውቋል። በትግራይ ክልል ከሚንቀሳቀሱት ተቃዋሚ ፓርቲዎች መካከል አንዱ የሆነው ሳልሳይ ወያነ ፓርቲ የመንግስት ኮሙኒኬሽን አገልግሎት እንዲሁም በመንግስት የሚዘወሩ መገናኛ ብዙሃን ከቀናት በፊት የስንዴና ማሽላ ልማትን በሚመለከት ባሰራጩት መረጃ ወልቃይት ጠገዴ ሰቲት ሁመራ ዞን የሚል ስያሜ መጠቀማቸውን አውግዟል። ፓርቲው የአካባቢው ስያሜ ምዕራብ ትግራይ ሆኖ ሳለ ህገ መንግስታዊ እውቅና የሌለው ስያሜ መጠቀም ኃላፊነት የጎደለው ተግባር ከመሆኑም በተጨማሪ የፕሪቶሪያውን የግጭት ማቆም ስምምነት የሚጥስ ነው በማለት ተችቷል። የፌዴራሉ መንግስት በጦርነቱ ምክንያት ከአካባቢው የተፈናቀሉ ዜጎች ካሉበት አስከፊ የመጠለያ ጣቢያዎች ኑሮ ወጥተው ወደ ቀድሞ ቀያቸው እንዲመለሱ ከመስራት ይልቅ ዛሬም ጦርነትን እየቀሰቀሰ ነው ሲል ወቅሷል። ድርጊቱ መንግስት በአካባቢው ላይ በተፈጸመው የዘር ማጥፋትና የዘር ማጽዳት ወንጀሎች ተጎጂ ለሆኑ ዜጎችና ለጦርነት ተፈናቃዮች ወደ ቀያቸው መመለስ ግድ እንደሌለው የሚያሳይ ነው ሲልም ነው የገለጸው። ፓርቲው መንግስት ከመሰል የጦርነት ቃና ካለው ፕሮፓጋንዳ እንዲታቀብም ጠይቋል። የአማራና ትግራይ አካባቢዎችን የሚያዋስኑና ጥያቄ የሚነሳባቸው የወልቃይትና ራያ አካባቢዎች የሰሜኑን ጦርነት ተከትሎ በአማራ ክልል አስተዳደር ስር የተዋቀሩ ቢሆንም በፕሪቶሪያው ስምምነት መሰረት ወደ ቀድሞ ህገ መንግስታዊ ይዞታቸው እንዲመለሱ በህወሓትና በጊዜያዊ አስተዳደሩ በኩል ጉትጎታዎች በመደረግ ላይ እንዳሉ ይታወቃል። በስምምነቱ መሰረት ተፈናቃዮችን የመመለስ ስራ መሰራት ቢጀምርም በአካባቢዎቹ ያለው የጸጥታ ሁኔታ አስተማማኝ ባለመሆኑ ወደ አካባቢዎቹ ተሸኝተው የነበሩ ዜጎች ዳግም እየተፈናቀሉ እንደሆነ በክልሉ ጊዜያዊ አስተዳደር እንዲሁም በክልሉ በሚንቀሳቀሱት ተቃዋሚ ፓርቲዎች ከአሁን ቀደም መገለጹ አይዘነጋም።
ፌስቡክን ለተወሰነ ጊዜ በነጻ የሚያስጠቅምና የሥራ ዕድሎች ከከፍያ ነጻ የሚያደርግ ፕሮጀክት ሊጀመር ነው። በቅርቡ በአገልግሎቶች ላይ የታሪፍ ጭማሪ ማድረጉ አነጋጋሪ የነበረው መንግስታዊው የቴሌኮም አቅራቢ ኢትዮ ቴሌኮምና የፌስቡክ እናት ኩባንያ ሜታ መካከል ስምምነት እንደሚፈረም ተገልጿል። ሁለቱም ኩባንያዎች የመረጃ አጠቃቀምን የሚጨምሩና ለደንበኞች የዲጂታል ልምድን የሚያጎለብቱ ውጥኖችን ለማስተዋወቅ ተስማምተዋል። የዚህ ስምምነት አካል ደንበኞች የሜታ ይዞታ የሆነውን የፌስቡክ አገልግሎቶችን ለተወሰነ ጊዜ በነጻ የሚያገኙበት ሲሆን ለምን ያህል ጊዜ እንደሆነ ግን በይፋ አልተገለጸም። ይህም ተጠቃሚዎች የአየር ሰዓት ወይንም ካርድ ሳይኖራቸው ፌስቡክን መጠቀም እንዲችሉ የሚያደርግ ነው። በተጨማሪም በጤና፣ በትምህርትና በስራ እድሎች ዙሪያ በፌስቡክ ላይ የሚሰራጩ ጠቃሚ መረጃዎች ያለምንም ክፍያ እንዲቀርቡ የሚያደርግ ሲሆን ይህም በመረጃ የተደገፈና አቅም ያለው ዜጋ ለመፍጠር ታስቦ ነው ተብሏል። ስምምነቱ ተግባራዊ ከሆነ የስትራቴጂያዊ ትብብር የዲጂታል አገልግሎቶችን ተደራሽነትና አካታችነት በማሳደግ ዲጂታል ማንበብና መጻፍን በማሻሻል እንዲሁም ለደንበኞች እርካታ ትልቅ ሚናን ይጫወታል። የሜታ ፕላትፎርም በኢትዮጵያ የሚጀምረውን ፕሮጀክት ተከትሎ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬወት ታምሩ ከሜታ የመካከለኛው ምስራቅና የአፍሪካ የንግድ ልማትና ስትራቴጂክ አጋርነት ዳይሬክተር ቪካስ ሜኖን ጋር ተወያይተዋል። ውድ ሪፖርተር ተከታታዮች የሰዓቱ ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።